እሺ፣ የፊታችን የካቲት 26 ከቀን ሳ ጀምሮ እንግዲህ ለሚደረገው በዶኬት ለሚደረገው የገቢ ማሰባሰቢያ ፕሮግራም ጋዜጣዊ መግለጫ እዚህ ጋዜጣዊ መግለጫ ላይ የተገኛችሁ የሚዲያ ክፍሎች ሁላችሁ እንኳን ደህና መጣችሁ ማለት እወዳለሁ። ስሜ መምህር በኃይሉ ጥላሁን እባላለሁ። የትውልድ አካባቢ በሶማሌ ክልል ጅጅጋ ነው። ለ15 ዓመታት ያክል በመምህርነት ሙያ ሲሰራ ቆይቻለሁ። ከዛሬ 3 ዓመት በፊት በደረሰብኝ የግል ሕይወት ችግር ምክንያት ጎዳና ላይ በመውደቄ ምክንያት የመቄዶንያ በጎ አድራጎት ማዕከል ደርሶ ከታደጋቸው እና አስፈላጊውን እንክብካቤ ሰጥቶ እንደገና የህይወት መስመር ውስጥ እንዲገቡ ካደረጋቸው ግለሰቦች ውስጥ አንዱ ነኝ። በዚህ በጣም ደስ ይለኛል። እንግዲህ የመቄዶንያ በጎ አድራጎት ማዕከል የተለያዩ የህብረተሰብ ክፍሎችን ሀገራቸውን በተለያየ አይነት ሙያ ሲያገለግሉ ቆይተው ህይወት ዘንበል ያለችባቸውን አረጋውያንን፣ የአእምሮ ህሙማንን፣ እራሳቸውን ችለው መመገብ፣ መጸዳዳት፣ መንቀሳቀስ የማይችሉ ሁሉን አገልግሎት በሰዎች የሚያገኙ ሰዎችን ከየወደቅንበት ስፍራ በመሰብሰብ ህይወታችን እንደገና እንድታቆጠቁጥ እንደገና እንድትለመልም ትልቅ ተስፋ፣ በጨለመ ቀን ብርሃን የሆነ በክፉ ቀን መጠጊያ መሸሸጊያ የሆነ ትልቅ የበጎ አድራጎት ማዕከል እንደሆነ ሁላችን የመቄዶንያ ቤተሰቦች እንመሰክራለን። ለዚህም ደግሞ በእድሜ ትንሽ ቢሆንም በቁም ነገሩና ራሱን ለሰዎች በመሰዋት ላደረገው ትልቅ ስራ አባታችን ብለን ነው የምንጠራው፣ ክቡር ዶክተር ቢንያም በለጠ አዲስን። ስለዚህ ሁላችሁንም ሁላችሁ በእግዚአብሔር ስም ላመሰግን እወዳለሁ። እንግዲህ የመቄዶንያ በጎ አድራጎት ማዕከል ላለፉት 11 ዓመታት በበጎ ስራ እያገለገለ የሚገኝ የበጎ አድራጎት ማዕከል ነው። እንግዲህ በአሁኑ ሰዓት በዚህ በአዲስ አበባ እንዲሁም በተለያዩ የክልል ከተሞች ከ7500 በላይ የሚጠጉ ዜጎችን በቀን 3 ጊዜ እየመገበ እያለበሰ እያሳከመ ከምንም በላይ ቤተሰባዊ ፍቅርን በመለገስ የቤተሰብን ፍቅር በመስጠት እያገለገለ የሚገኝ በጎ አድራጎት ማዕከል ነው። እንግዲህ መቄዶንያ ኢትዮጵያ ውስጥ እግዚአብሔር የሰጠን ትልቁ ቤት ነው ብዬ መናገር ወዳለሁ። እንግዲህ መቄዶንያ እንዲህ በቃላት ብቻ የሚገለጽ ነገር አይደለም። የመቄዶንያ ታሪክ ሁላችሁም እንግዲህ ኢትዮጵያውያን ከመቄዶንያ ጎን እንድትቆሙ መልእክቴን አስተላልፋለሁ። መቄዶንያን ለመደገፍ እና ለመርዳት እንደኛ ብዙ ለሀገራቸው ትልቅ ስራ ሰርተው ጎዳና ላይ የወደቁ ቀን የጨለመባቸው ተስፋ የቆረጡ እጅግ በርካታ ወገኖች በየመንገዱ ላይ ይገኛሉ። እነኝን ለማንሳት መቄዶንያ አሁን ባለው ቁመና ይቸገራል። ለምን? ራዕዩ ሰፊ ነው፣ ግቡም ትልቅ ነው። መቄዶንያ የተገልጋዮችን ቁጥር ወደ 20 ሺህ ለማሳደግ በከፍተኛ እንቅስቃሴ ላይ ነው የሚገኘው። ስለዚህ ሁላችሁም ከመቄዶንያ ጎን እንድትቆሙ በአክብሮት መልእክቴን አስተላልፋለሁ። 8161 ላይ ኦኬ ብላችሁ ቴክስት በማድረግ የመቄዶንያ አባል በመሆን በቀን 1 ብር ለመቄዶንያ አስተዋጽኦ እንድታበረክቱ፣ 8131 ላይ በመደወል ሰርግ፣ ልደት፣ የቀለበት ፕሮግራም፣ የሙት ዓመት መታሰቢያ፣ ኒካ፣ ሰደቃ፣ የተለያዩ የደስታም የሀዘን ፕሮግራሞች ሲኖሯችሁ በመቄዶንያ በጎ አድራጎት ማዕከል በማድረግ አረጋውያንን በመመገብ የበኩላችሁን አስተዋጽኦ እንድታበረክቱ መልእክቴን አስተላልፋለሁ። እንዲሁም 8161 ላይ በኢትዮጵያ ንግድ ባንክ አካውንት የአቅማችሁን ያክል ብትደግፉ ለመቄዶንያ ትልቅ አስተዋጽኦ ታደርጋላችሁ። እንግዲህ ይህ አሁን የምንገኝበት ህንፃ ደግሞ በ3600 ካሬ ላይ ያረፈ ትልቅ የአረጋውያንን ቁጥር ከማሳደግ የተገልጋዮችን ቁጥር ከማሳደግ አንጻር በጎዳና ላይ የሚሰቃዩ በርካታ እናቶቻችንና አባቶችን ከመታደግ አንጻር ትልቅ አስተዋጽኦ ስለሚኖረው ይህንንም ለአሁን 7% ላይ ደርሷል። ከ2.3 ቢሊዮን ብር በላይ ነው እየጠየቀ የሚገኘው። ይህን ለመጨረስ እንግዲህ የፊታችን የካቲት 26 ከቀኑ 9 ሰዓት ጀምሮ በዶንኬ ቲዩብ የገቢ ማሰባሰቢያ ፕሮግራም ስለሚደረግ በዚህ በሀገር ውስጥና ከሀገር ውጭ ያላችሁ ኢትዮጵያውያን እና ትውልድ ኢትዮጵያውያን በሙሉ በዚህ የበጎ አድራጎት ስራ በቀጥታ ጆይን በማድረግ የበኩላችሁን አስተዋጽኦ እንድታበረክቱ በእግዚአብሔር ስምና እዚህ ባሉ አረጋውያን ስም እንድታበረክቱ መልእክቴን አስተላልፋለሁ። እግዚአብሔር ይስጥልን፣ ሀገራችንን እግዚአብሔር ይባል። አረፈዳችሁ።
እግዚአብሔር ይመስገን። ስሜ ሀምሳ አለቃ ገብረ ሚካኤል እባላለሁ። የነበርኩበት ያደግኩበት በፖሊስ ሰራዊት 30 ዓመት አገልግያለሁ። በቴሌኮሙኒኬሽን 20 ዓመት አገልግያለሁ። እንግዲህ ከዛም ተመስገን ነው ጊዜው ዘንበል ሲል እዚሁ መቆደኒያ መጥቼ ይሄ የተባረከ ወንድሜ ያውሏችሁ እንደምታዩ ነው። ያለብሰኛል፣ ይንከባከበኛል። በእውነቱ ምርጥ ጫማ ተሸክሞ አምጥቶ ነው ያስረግጠ። እንደ ሌሎቹ ከምናምን ቦቶ አይሰጠኝም። ራሱ ነው ገዝቶ የሚያለብሰኝ እና ተመስገን ቴሌኮሙኒኬሽን እዚህ መስሪያ ቤት ከገባሁ በኋላ ተመችቶኛል። በሰላም ነው የምኖረው። መኝታዬ ቆንጆ ነው። በደንብ ይዘውኛል። እንግዲህ ምንድን ነው ዋናው ትልቁ ነገር ምንድን ነው? ይህ ወንድማችን ብቻው ይሄ ሁሉ ሊሰራው አይችልም። በውጭም ያላችሁ ወንድሞቻችን፣ በሀገር ውስጥም ያላችሁ እንድትረዱት እንድትደግፉት፣ ይህ ሁሉ 7500 ህዝብ ብቻው አይችልም። እናንተ ይዞ ነው እና ድሮም እየረዳችሁ ነው፣ አሁንም በበለጠ እንድትረዱን አደራ እንላለን። አሁንም ለየካቲት 26 ልዩ በዓል ስላለን በበዓላችን ተገኝታችሁ የቻላችሁትን ያህል እንድትረዱን የኢትዮጵያ ልጆች አደራ እንላለን። አደራችሁ እና መቼስ እግዚአብሔር ይስጥልን። ከዚህ ወዲያ ምን ሊጨምርበት? እናመሰግናለን። አረፈዳችሁ። ስሜ ሀምሳ አለቃ ገብረ ሚካኤል እባላለሁ። የነበርኩበት ያደግኩበት በፖሊስ ሰራዊት 30 ዓመት አገልግያለሁ። በቴሌኮሙኒኬሽን 20 ዓመት አገልግያለሁ። እንግዲህ ከዛም ተመስገን ነው ጊዜው ዘንበል ሲል እዚሁ መቆደኒያ መጥቼ ይሄ የተባረከ ወንድሜ ያውሏችሁ እንደምታዩ ነው። ያለብሰኛል፣ ይንከባከበኛል። በእውነቱ ምርጥ ጫማ ተሸክሞ አምጥቶ ነው ያስረግጠ። እንደ ሌሎቹ ከምናምን ቦታ አይሰጠኝም። ራሱ ነው ገዝቶ የሚያለብሰኝ እና ተመስገን ቴሌኮሙኒኬሽን እዚህ መስሪያ ቤት ከገባሁ በኋላ ተመችቶኛል። በሰላም ነው የምኖረው። መኝታዬ ቆንጆ ነው። በደንብ ይዘውኛል። እንግዲህ ምንድን ነው ዋናው ትልቁ ነገር ምንድን ነው? ይህ ወንድማችን ብቻው ይሄ ሁሉ ሊሰራው አይችልም። በውጭም ያላችሁ ወንድሞቻችን፣ በሀገር ውስጥም ያላችሁ እንድትረዱት እንድትደግፉት፣ ይህ ሁሉ 7500 ህዝብ ብቻው አይችልም። እናንተ ይዞ ነው እና ድሮም እየረዳችሁ ነው፣ አሁንም በበለጠ እንድትረዱን አደራ እንላለን። አሁንም ለየካቲት 26 ልዩ በዓል ስላለን በበዓላችን ተገኝታችሁ የቻላችሁትን ያህል እንድትረዱን የኢትዮጵያ ልጆች አደራ እንላለን። አደራችሁ እና መቼስ እግዚአብሔር ይስጥልን። ከዚህ ወዲያ ምን ሊጨምርበት? እናመሰግናለን።